ሰላም ጤና ስጥልን የተወደዳችሁ አድማጭ ተመልካቾቻችን በየስፍራ ሆናችሁ ይህንን ፕሮግራም የምትከታተሉ ሁሉ እንኳን እግዚአብሔር ለዚህ ግሩም ድንቅ ለሆነው ጊዜ በሰላም አደረሰን እላለሁኝ አፖካሊፕስ በሚል ርዕስ አስደናቂውን መገለጥ ስናጠና ብዙ ወራቶችን አሳልፈናል እግዚአብሔርም በተለያየ መገለጥ እያስደነቀንና እያስተማረን ስለሆነ እግዚአብሔርን እጅ ጋር ከተለያየ ስፍራ ይህንን ፕሮግራም እየተከታተላችሁ እጅግ በጣም እንደተባረካችሁ ስለምትነግሩኝና ስለምትከታተሉኝ እጅግ በጣም ላመሰግናችሁ እወዳለሁ አሁንም ጸልዩልኝ ይህንን ፕሮግራም መከታተላችሁን ቀጥሉ አፖካሊፕስ የሚለው አስደናቂው መገለጽ ወደ ምዕራፍ አራት ዛሬ ደግሞ ክፍል ስድስትን በሚመለከት እናጠናለን ይህንን ጥናት ስንቀጥል ሳለ ዛሬ ወደ ምዕራፍ 17 ሰባት ነው የምንደርሰው ራ ዮሐንስ ምዕራፍ 17 የዛሬው ርዕሳችን የታላቂቱን ባቢሎን ፍርድ አሳያሃለው ይላል የታላቂቱን ባቢሎን ፍርድ አሳያለሁ ይላል ወንድሞቼ ና እህቶቼ ሁል ጊዜ በራ ዮሐንስ ምራፍ አንድ ቁጥር ሶስት ላይ ዘመኑ ቀርበዋልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁት ብፅዋን ናቸው እግዚአብሔር አምላክ ይህንን ብጽህና ይህንን በረከት ለእኔም ለእናንተም እየሰጠ ስለሆነ እግዚአብሔርን እጅግ አድጌ አመሰግነዋለው ስለዚህ እግዚአብሔር ዛሬ በሚኖረን ጥናት በእውነት እንዲባርከን በእውነት ያንን የተትረፈረፈ ብጽህና እንዲሰጠን በእርሱ ፊት እንድንጸልይ ጋብዛችኋለሁ በያላችሁበት ሆናችሁ ከኔ ጋር እንድንጸልዩ አድማቸኋለሁ እንጸልይ ቅዱስና ዘላለማዊ ሆንክ ቸርና ሮሩ ፈቃር አባታችን ሆይ እናመሰግንሃለን የሰማይ አባት ሁላችንንም ጠብቀህ እንደገና ቃልህን የምናጠናበት የበለጠ ወደ አንተ የምንቀርብበትና ዘመኑን የምንዋጅበትን ይህንን ግሩም ድንቅ የሆነ መጽሐፍ ቅዱሳዊ ጥናት ስላዘጋጀህልን ተመስገን የሰማይ አባትና መድኒቶ ይህን ስናጠና ማስተዋል ጥበብን እንድሰጠን የተደበቀውን የሚመስለውን ቃልህን ገልጠህ እንድታሳየንና እንድትባርከን እንለምናለን ጊዜውን ሁሉ ለአንተ እንሰጣለን በክርስቶስ ኢየሱስ ስም አሜን እንግዲህ አድማጭ ተመልካቾቻችን ቀደም ሲል እንደነገርኳችሁ የዛሬው ርዕሳችን የታላቂቱን ባቢሎን ፍርድ አሳያለሁ የሚል ነው የታላቂቱን ባቢሎን ፍርድ አሳያለሁ ጥናታችን ወደ ራይ ዮሐንስ ምዕራፍ 17 ይወስደናል በራይ ዮሐንስ ምዕራፍ 17 ላይ ቁጥር አንድ ላይ ሲጀምር እንደዚህ ይላል ከሰባቱ ጽዋዎች ከያዙ ከሰባቱ መልአክት አንዱ መጥቶ ና በብዙዎች ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳያሃለሁ አለኝ ይላል እና ከሰባቱ ሰባት መቅሰፍት ከያዙት ከሰባቱ መላእክቶች አንዱ መጥቶ ና አሳያሃለሁ የታላቂቱን የጋለሞታ ፍርድ አሳያሃለው ብሎ እንዳለው እንመለከታለን እና እችን ሴት ሲያሳየው ሳለ በብዙዎች ላይ የተቀመጠችውን ባለ በብዙ ላይ የተቀመጠችውን የታላቂቱን ጋለሞታ የባቢሎንን ፍርድ አሳያሃለው ነው ያለው በብዙ ላይ የተቀመጠችውን መጽሐፍ ቅዱስ ደስ የሚለንና ትንቢት እጅግ በጣም እንድናጠናው የሚያጓጓን ትልቁ ነገር ምንድን ነው በራሳችን አስተሳሰብ በራሳችን እይታ ከመተርጎም ይልቅ ራሱን በራሱ የሚተረጉም ስለሆነ ትንቢት እጅግ በጣም ደስ ያሰኘናል ስለዚህ በዚሁ በራ ዮሐንስ ምራፍ 7 ቁጥር 15 ላይ ሄደን በምንመለከትበት ጊዜ አለኝም ጋለሞቷይቱ የተቀመጠችባቸው ያያቸው ዎች ወገኖች ብዙ ህዝቦች አህዛብና ቋንቋዎች ናቸው አለ እንግዲህ እቺ ሴት የተቀመጠችው በህዝብ ላይ ነው እቺ ሴት የተቀመጠችው በወገኖች ላይ ነው የተቀመጠችው በብዙ ሰዎች ላይ ነው የተቀመጠችው ይሄ ማለት ምን ማለት ነው መጽሐፍ ቅዱሳችን ሲነግረን ሳለ አስተሳሰቧን ትምህርቷን አሰተኛ የሆነ የመጽሐፍ ቅዱስ አተረጓጉሟል በብዙ ሰዎች ላይ አስፍራባቸዋለች በላያቸው ላይ አስቀምጣለች ማለት ነው ሌላው ታላቂቱ ጋለሞታ ነው የተባለችው ታላቂቱ ጋለሞታ እና ይሄ ጋለሞታ የሚለው ትርጉም ትንሽ መጽሐፍ ቅዱስ ተርጓሚዎቻችን ሲተረጉሙ ትንሽ ቃሉን ይጋለሞታ ጋለሞታ የሚለውን ሲጠቀሙበት ትንሽ ነገሩን ወይም ሚስጥሩን ትንሽ ያሳሳዋል ወይም ደግሞ ያዳክመዋል እና ጋለሞታ ብዙ ጊዜ ያላገባች ሴት ናት ያላገባች ሴት ናት እና ግን በደንብ ስንመለከት መጽሐፍ ቅዱስን በተለያየ ትርጉም ሲሰኛ ሲሰኛ ዘማዊት ሴት እንደሆነች እንመለከታለን እና መጽሐፍ ቅዱስ ባለፈው ጊዜ ስንመለከት ሳለ ስንተረጉም ሳለ ሴት የሚለው መጽሐፍ ቅዱስ ማንን ነው ቤተክርስቲያንን ነው እቺ ታላቂቱ ጋለሞታ የተባለችው ወይም ሲሰኛ የተባለችዋ ሴት ደግሞ ባሏ ክርስቶስ መሆን ሲገባው እውነተኛው ሚስጥር ያለው እውነተኛው ትምህርት ያለው በክርስቶስ እጅ ሆኖ ሳለ ነገር ግን እቺ ሴት ከሀዛብ ከባህል ከተለያየ ቦታ የሰውን ትምህርት የቀላቀለች እና ያንን የወሰደች ስለሆነ የያዘችው ጽዋ የዝሙት ጽዋ ትምህርቷ የዝሙት ጽዋ ተብሎ እንደተጠቀሰ እንመለከታለን በቁጥር ሁለት ላይ በምራፍ 17 ቁጥር ሁለት ላይ የምድር ነገስታቶች ከእርሷ ጋር ሲሰሲኑ በምድርም የሚኖሩ ከዝሙት ወይን ጠጅ ሰከሩ ብሎ ተናገረኝ እና እቺ ሴት ነገስታቶችን ሳይቀር የመንግስት መሪዎችን ሳይቀር በትምህርቷ ያሰከረች ወይም ደግሞ ያዘመመች እንደሆነች እንመለከታለን ያ ብቻ አይደለም ሰዎች ሁሉ ሰዎች ሁሉ የወይን ጠጇን ጠጥተው እንደሰከሩ ይህንን እንዳደረገች መጽሐፍ ቅዱሳችን ይመሰክርልናል ስለዚህ እንግዲህ ይሄ በዘመናት ሁሉ ባለፈው ጊዜ ስንመለከት የተቀመጠችበት አውሬ ሰባት መንግስታትን እንደሚወክል ተመልክተን ነበርና እነዚህ መንግስታት ሁሉ የዚችን ዘማዊት ትምህርት ተቀብለው በህዝቦች ላይ በግድ ይጭኑ እንደነበረ እናያለን በታሪክ ውስጥም ሄደን በመጽሐፍ ቅዱስ ሄደን ስንመለከት በነገስት መጽሐፍ ላይ ቀዳማዊ ምዕራፍ 16 ላይ ቁጥር 30 ጀምሮ አንድ ንጉስ እዛ እናያለን አካብ የሚባል ንጉስ የዘምሪ ልጅ ይለዋል መጽሐፍ ቅዱስ የዘምሪ ልጅ አካብ ከእርሱ በፊት ከነበሩት ሁሉ ይልቅ በእግዚአብሔር ፊት ክፉ ነገር አደረገ በናባጥም ልጅ በኢያሮኦብም ኃጢአት መሄድ ታናሽ ነገር መሰለው የሴዶማውያንን ንጉስ የኤትባልን ልጅ ኤልዛቤልን አገባ ሄዶም በኦልን አመለከ ሰገደለትም በሰማርያም በሰራው በበኦል ቤት ውስጥ ለበኦል መሰዊያ አቆመ ይላል እንግዲህ የይሁዳ ንጉሥ የነበረው አካብ የይሁዳ ንጉስ የነበረው አካብ እግዚአብሔር በጣም በኃይለኛ ና በሀዘን ስለሱ በመጽሐፍ ቅዱስ ላይ ተመዝግቦ እንመለከታለን እና የሰራው ኃጢአት ከሌሎቹ ሁሉ በጣም በለጠ ተብሎ ተጽፏል ለምን ሄዶ ከአህዛብ ንጉስ ልጅ ወስዶ እሷን አገባ እሷን ማግባቱ ብቻ አይደለም እቼ ያገባት ሴት ኤልዛቤል የተባለችው ሴት ወደ እስራኤላውያን ዘንድ የሐሰት ትምህርት የበኦልን ትምህርት አመጣች እና ያንን ትምህርት ነቢያቶችን ሁሉ ቀጥራ በቤቷ ሰብስባ እየመገበች እስራኤላውያን በሙሉ እግዚአብሔርን ክደው በኦልን እንዲያመልኩ ያደረገች ሴት እንደሆነች ኤልዛቤል በዚህ በታሪክ ውስጥ ተመዝግቦ እናያለን እና በዚህ የተነሳ በእግዚአብሔር ቤተ መቅደስ በእግዚአብሔር በተቀደሰው ስፍራ የበኦል መሰዊያ እዛ እንደሰራ እንመለከታለን ማለት ነው በደንብ አርጎ እንደሚናገረው በምራፍ ያ ቁጥር 25 ላይ በእግዚአብሔር ፊት ክፋት ለመስራት ራሱን እንደሸጠ ሚስቱን ኤልዛቤልን እንደነዳችው እንደ አካብ ያለ ሰው አልነበረም ይላል እና ነዳችው ነዳችው በእግዚአብሔር ፊት እርኩሱን ነገር ፀያፉን ነገር የቦኤል አምልኮን ወደ ተቀደሰው ስፍራ እንዳስገባ እንመለከታለን ስለዚህ እቺ ሴት በነገስታት ላይ ትሰፍር ነበረ ይሄ በዘመናት ሁሉ የታየ እንደሆነ እንመለከታለን ለምሳሌ በግብፃውያን ዘመን ግብፃዊያን ከእግዚአብሔር የተለይተው እንደዚህ ለጣዎት ምስል በአቁመው ይሰግዱ ነበረ እነሱ ብቻ አይደሉም አሶራውያንም በጣም የፀሐይ አምልኮን ያስተዋወቁ እና ከፍ ከፍ ያደረጉ እንደነበረ በታሪክ ውስጥ እንመለከታለን ከእነሱ ቀጥሎ የመጣውም መንግስት ባቢሎንም እንደዚሁ ምስልን በማቆምና ሰዎች ለምስል እንዲሰግዱ በማስተማር የባቢሎን ትምህርት እንዲስፋፋና ሰዎች ከእግዚአብሔር እንዲርቁ ሆነዋል ከዛም በኋላ አለምን የገዛው የግሪክ መንግስት እንደዚሁ ጣዎትን በማምለክና የሰማይ ከዋክብትን እና ፀሐይን ጭምር በማምለክ ከፍተኛ የሆነ የበዓድ አምልኮ የተንሰራፋበት የግሪክ መንግስት እንደሆነ እናያለን በመጨረሻም የሮም መንግስት የሮም አረመኔ መንግስት ሰዎች ጣዖትን እንዲያመልኩ ጣዖትን ብቻ አይደለም ቄሳሮችንና ነገስታቶችን ሁሉ እንደ አምላክ በአምላክ ምትክ አድርገው እንዲቀበሉ ያስተምሩ እንደነበረ እንመለከታለን ስለዚህ በአንደኛ ነገስት ምዕራፍ 1632 ላይ በሰማርያ በበኦል ቤት ለበኦል መሰዊያ አቆመ ንጉሱ ይህንን አቆመ ዮሐንስ ምዕራፍ 17 ቁጥር 12 ላይ ቁጥር ሁለት ላይ የምድር ነገር ሳት ከእርሷ ጋር ሲሴስኑ በምድር የሚኖሩ ከዝሙት ወይን ጠጅ ሰከሩ ብሎ ተናገረኝ እነዚህ የጣዖት አምልኮቶች በሙሉ ወደ ቤተ ክርስቲያን ገቡ በመጨረሻ ከሮም ቀጥሎ የመጣው መንፈሳዊ ሮም በአካል ነው በጣም የሚያስገርምና የሚያስደንቅ ነው የሰምረሪስንና የታሞዝን ስዕል ሀውልት ይሄ የምትመለከቱት በመጨረሻ ላይ ያለው እሱን ቀጥታ ከጣዖት አምልኮ ተቀብሎ ቤተ መቅደስ ባለውና በእግዚአብሔር ይመለካል በተባለበት ስፍራ ስሙን ለውጦ እንዳስገባ በታሪክ ውስጥ ተመዝግቦ እናያለን ማለት ነው በጣም ያሳዝናል ይህንን ነው ያደረገው መሰዊያ ሰራለት መሰዊያው ቀላል አይምሰላቸው ወንድሞቼ እናቶቼ ይሄ የበኦል መሰዊያ ህፃናት ነው የሚሰዉት ህፃናት የተወለዱ ህፃናት ለበኦል ይሰጡ እንደነበረ በታሪክ ውስጥ እንመለከታለን በዘላውያን ምዕራፍ 26 ቁጥር አንድ ላይ እግዚአብሔር የከለከለው እጅግ በጣም የከለከለው እና ያስጠነቀቀው ነገር እንደተጣሰ ነው የምንመለከተው እኔ እግዚአብሔር አምላካችሁ ነኝና ለእናንተም ጣዖት አታደርጉ የተቀረጸ ምስል ወይም ሀውልት አታቆሙ ትሰግዱለት ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኖሩ ትሰግዱለት ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኖሩ በዘዳግ ምዕራፍ አራት ቁጥር 16 ላይ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ ልብ ብላችሁ ስሙ በወንድ ወይም በሴት መልክ የተሰራውን ሰግዳችሁ አምልካችሁም እንዳትስቱት ተጠንቀቁ እንዳትስቱ ተጠንቀቁ እግዚአብሔር ከፍተኛ ማስጠንቀቂያ ይሰጣል ዛሬ ግን በምድራችን ላይ የባቢሎንን ትምህርት በመከተል ዓለም በሙሉ ለስዕል ለምሳሌ ለተቀረጸ ምስል ሲሰግድ እንመለከታለን እና ይሄ የሚያሳዝን ውድቀት እንደሆነ ነው የምናየው በራ ዮሐንስ ምራፍ 17 ቁጥር 3 ላይ በመንፈስም ወደ ምድረ ወሰደኝ የስድብ ስሞች በሞላበት ሰባት ራሶችና አስር ቀንዶችን ባሉበት በቀይ አውሬ ላይ አንድ ሴት ተቀምጣ አንዲ ሴት ተቀምጣ አየው ዮሐንስ እችን ሴት በተመለከተ ጊዜ ዓለምን ሁሉ በተሳሳተ ትምህርት ከመጽሐፍ ቅዱስ ውጭ በሆነ መንገድ የምትመራዋን እችን እርኩሷን ሴት በፀያፍ አውሬ ላይ ተቀምጣ ባየ ጊዜ መጽሐፍ ቅዱስ ሲናገር ሳለ ተደነቅኩ ነው የሚለው ሴቲቱም በቀይ በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዎች በእንቁም ተሸልማ ነበረ በእጇም የሚያፀይፍ ነገር የዝሙት እርኩሰት የሞላበት የወርቅ ጽዋ ያዘች አያት ሁኔታዋን ሁሉ ተመለከተ የሚያስጸይፍ የተቀላቀለ ከእግዚአብሔር እውቀት ውጭ ሆነ ጽዋ የሞላበት የዝሙት ጽዋ ይዛ ነበረ በእጇም የሚያጸይፍ የዝሙት እርኩሰት የሞላበትን የወርቅ ጽዋ ያዘች ይላል በጣም የሚያስገርም ነው ተመለከተ ትምህርቱን ሀሰቱን በእጇ የያዘችውን ሰዎችን ሁሉ እያጠጠች ያሰከረችበትን ጽዋ ተመለከተ በግንባራም ላይ ይላል ቁጥር አምስት ላይ በግንባራም ላይ ሚስጢር የሆነ ስም ታላቂቱ ባቢሎን የጋለሞቶችና የምድር ነገስታት እናት የሚል ተጽፎ ነበረ ተብሎ ተጻፈ ይላል እና በላያዋ ላይ በግንባራዋ ላይ የተጻፈው ታላቂቱ ባቢሎን የጋለሞቶችና የምድር እርኩሰት እናት ተብሎ ተጻፈ ይላል ተጻፈ ይላል የሚያስገርም ነው እና በጣም የሚገርመውና የሚደንቀው ነገር ምንድን ነው የሚለው የጋለሞቶች የምድር እርኩሰት ሁሉ እናት እናት የሁሉ ርኩሰቶች ምንጭ እቺ ናት ስለዚህ ልጆች አሏት ማለት ነው ብዙ ልጆች አሏት ማለት ነው ዛሬ የተለያዩ አብያተ ክርስቲያናትና የተለያዩ ቡድኖች ተነስተው ይህንን ትምህርት የሚከተሉ የእሷን ትምህርት እሷ የምታመጣውን ትምህርት የሚከተሉ ሁሉ የእርሷ ልጆች እንደሆኑ እቺም ደግሞ እናት እናት እንደሆነች የርኩሰት ሁሉ እናት እንደሆነች እንደተመለከተ እንመለከታለን በቁጥር ስድስት ላይ ሴቲቱ በቅዱሳን ደም በኢየሱስ ምስክር ደም ሰክራ አየኋት ባየኋት ጊዜ እጅግ ታላቅ ድንቅ አደነኩ ይላል አደነኩ ተደነኩኝ በጣም እንደምታዩት እየጠጣች ነው የቅዱሳንን ደም ትጠጣ ነበረ ጠጥታም ደግሞ ሰክራ ነበረ በዛ ሰክራ ነበር ብዙ ግፍ ተገኝቶባታል ብዙ ቅዱሳንን ደግሞ አጥፍታለች ይሄንን በተመለከትኩ ጊዜ ይህን ባወቅኩ ጊዜ እጅግ በጣም ተደነኩ እጅግ በጣም ተደነኩ እጅግ በጣም ተደነኩ ወንድሞቼ እናቶቼ የእግዚአብሔር ሰዎች የተሰዉ ለእውነት ቃሉን ይሄንን እውነተኛ ቃል መጽሐፍ ቅዱስን ብቻ ብለው የመሰከሩ ብዙዎች ደማቸው ተሷል የእነሱም ደም በራ ዮሐንስ ምዕራፍ 6 ቁጥር 10 ላይ እንደዚህ ይላል በታላቅ ድምፅ እየጩሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድልንም እያሉ ይጮኋሉ ሴቲቱ በቅዱሳን ደም በኢየሱስ ምስክሮች ደም ሰክራ አየኋት ይሄ በዛ በመካከለኛው ክፍለ ዘመን ከ 38 እስከ 17ኛው ክፍለ ዘመን ድረስ ብዙዎች መጽሐፍ ቅዱስን ብቻ ስለያዙ ብዙዎች እውነትን ብቻ ስለሰበኩ ብዙዎች የእግዚአብሔር ህግ ዘላለማዊ ነው ስላሉ በጣም በሚያሳዝን ሁኔታ ደማቸው ፈሷል ደማቸው ተንጠፍጥፏል በአደባባይ በእንጨት ላይ ታስረው እንደዚህ እንደምታዩት ተለኩሶ ተገለዋል ይሄ በመካከል ላይ የምንመለከተው ጆን ሃስ ይባላል ጆን ሃስ መጽሐፍ ቅዱስን ከላቲን ቋንቋ ወደ አገሩ ቋንቋ ስለተረጎመና ሰዎች ሁሉ እንዲያነቡት ስላደረገ የህይወት ቃል ለሁሉ እንዲደርስ ስላደረገ በዚህ ጥፋተኛ ተደርጎ ተወንጅሎ በህዝብ ፊት እንደዚህ ታስሮ ከእንጨት ተረብርቦ ተለኩሶ እንደተቃጠለ በታሪክ ውስጥ ተመዝግቦ እናያለን በዛ ዘመን ከአምሳ ሚሊዮን ክርስቲያኖች በላይ በዚህ ሁኔታ እንደተጨፈጨፉ በቤታቸው ምሶሶ ላይ እንደተሰቀሉ እና እንደሞቱ በታሪክ ውስጥ ተመዝግቦ እናያለን ይህንን ሁሉ ያደረገችው እቺ ዘማዊት የሆነች ታላቂቱ ባቢሎን በኢየሱስ ምስክሮች ደም ሰክራ አየዋት ይላል ሰክራ አየዋት በራ ዮሐንስ ምራፍ 17 ቁጥር 7 ላይ መላኩም አለኝ የምትደነቅ ስለምንድን ነው የሴቲቱን ምስጢርና የሚሸከማትን የሰባቱን ራሶችና አስር ቀንዶች ያሉትን የአውሬውን ሚስጥር እኔ እነግርሃለሁ የምትደነቅ ለምንድን ነው አትደነቅ ገና እነግርሃለሁ የሴቲቱን ሚስጥር እነግርሃለሁ እንደገናም ደግሞ የተቀመጠችበትን አውሬ ሚስጥር እነግርሃለሁ የሴቲቱን ሚስጥር እነግርሃለሁ በራ ዮሐንስ ምዕራፍ 17 ቁጥር 18 ላይ የአያያዝ ሴት በምድር ነገስታት ላይ የምትነግስ ታላቂቱ ከተማ ናት እቺ ሴት ከተማም አላት የራሷ ከተማ እንዳላት ሚስጥሩን ይነግርለታል ይነግራል ቀደም ሲል እንደተመለከት ነው በነገስታት ላይ ሁሉ የምትነግስ በዘመናት ሁሉ በነበሩት መንግስታት ላይ ሁሉ የምትነግስ በእያንዳንዳቸው ላይ የምትነግስ የእሷን ትምህርት የጣዖት አምልኮ ትምህርት የፀሐይ አምልኮ ትምህርት እና ለስዕል ለምሳሌ የተቀረጸ ነገር ሁሉ የምታሰግድ እንደሆነች ቀደም ሲል እንደተመለከት ነው ነው ማለት ነው ሌላው ደግሞ የሚሸከማት ሰባት ራሶችና አስር ቀንዶች ያሉት የአውሬውን ሚስጥር እኔ እነግርሃለሁ እሷ የምትቀመጥበትን የሚሸከማትን እሷንም እነግርሃለው ይለዋል በምዕራፍ 17 ቁጥር 3 ላይ በመንፈስም ወደ በረሃ ወሰደኝ የስድብ ስሞች በሞላበት ሰባት ራሶችና አስር ቀንዶች ባሉበት በቀይ አውሬ ላይ አንድ ሴት ተቀምጣ አየሁኝ አውሬውም የተቀመጠችበት አውሬም ትርጉም እንዳለውና ምስጢር እንዳለው ይነግረዋል ወንድሞቼና አቶቼ ዛሬ እጅግ በጣም ከፍተኛ የሆነና ታላቅ እና ረቂቅ የሆነ የመጽሐፍ ቅዱስ ቃል ነው አብረን የምናጠናው አብራችሁን እንድትቆዩ እጋብዛቸዋለውኝ ሴቲቱ በቅዱሳን ደም ረክሳለች በኢየሱስ ክርስቶስ ምስክሮች ደም ሰክራ አየኋት ባየኋትም ጊዜ እጅግ ታላቅ ድንቅን ተደነኩኝ መላኩም አትደነቀ የምትደነቀው ስለምንድን ነው አለው የሴቲቱን ምስጢርና የሚሸከማትን ሰባት ራሶችና አስር ቀንዶች ያሉበትን የአውሬውን ሚስጥር እኔ እነግርሃለሁ አሁን እያጠናን ያለ ነው ምራፍ 17 ነው ምራፍ እጅግ በጣም ከራይ ዮሐንስ መጽሐፍቶች ውስጥ እጅግ በጣም ስለ ሀሰተኛዋ ቤተክርስቲያንና ስለ እግዚአብሔር ህዝብ አሳዳጅ መንግስታት ግልጽ አርጎ የሚናገር ምዕራፍ ነው ቀጥሎ የምናያቸው ቁጥሮች እነዚህን ሀሳቦች ግልጽ አርጎ ይነግረናልእና አሁንም ከኔ ጋር እንድትሆኑ ጋብዛቸዋለሁ የሴቲቱን ሚስጥርና የሚሸከማትን የሰባቱን ራሶች አስር ቀንዶች ያሉበትን የአውሬውን ሚስጥር እነግርለሁ የዚህን አውሬ ሚስጥር እነግርሃሉ ቁልፍ ያለው እዚህ ምዕራፍ 17 ላይ ነው ምዕራፍ 17 ላይ አውሬውን ተራ በተራ ማንና ምን እንደሆነ በደንብ አድርጎ መጽሐፍ ቅዱሳችን ይነግረናል በራ ዮሐንስ ምዕራፍ 13 ቁጥር አንድ ላይ አንድ አውሬ ከባህር ሲወጣ አየሁ ይላል አስር ቀንዶችና ሰባት ራሶች ነበሩት በቀንዶቹም ላይ አስር ዘውዶች በራሱም ላይ የስድብ ስም ነበረው በራ ዮሐንስ ምዕራፍ 13 ላይ አንድ አውሬ ከባህር ሲወጣ ባለፈው ምዕራፍ 13ን በምናጠናበት ጊዜ ይህንን ክፍል ተመልክተነዋል ወንድሞቼና እህቶቼ እንደምታስታውሱት ተስፋ አረጋለሁ ለመከለስና ዛሬ ይህንን በአዲስ ለምትመለከቱት ይገለጽላችሁ ዘንድ ይህንን ሀሳብ በአጭሩ ጠቅሼ ይሄዳለሁኝ አውሬ የተባለው በዳንኤል ምዕራፍ ሰባት ቁጥር 24 ላይ እንደተነገረው መንግስት እንደሆነ ይተረጉምልናል ራሱ መጽሐፍ ቅዱስ ከዛ በኋላ እነዚህ አውሬ የተባሉት መንግስት እንደሆኑ በዳንኤል መጽሐፍ ላይ ተራ በተራም ሲወጡ እንመለከታለን ባህር ማለት ህዝብ ነገድ ቋንቋ እንደሆነ መጽሐፍ ቅዱስ ራሱ ይተረጉምልናል ስለዚህ አንድ አውሬ ሲል አንድ መንግስት ህዝብ ከሞላበት ብዙ ህዝብ ካለበት ስፍራ ወጣ ከዛ በኋላ አስር ቀንዶች ነበሩት ቀንድ ማለት ስልጣን እንደሆነ መጽሐፍ ቅዱስ ይመሰክርልናል ስለዚህ ስልጣናት አስር ስልጣናት ነበሩት ከዛ በኋላ ሰባት እራሶች። ነበሩት ሰባት ራሶች ነበሩት እነዚህ ሰባት ራሶች መንግስታቶች እንደሆኑ ባለፈው ጊዜ ተመልክተናል አሁንም እንመለከታለን በቀንዶቹም ላይ አስር ዘውዶች ነበሩት እነዛ ስልጣኖች አስር ስልጣናቶች ዘውድ አገዛዝ እንደሆኑ መጽሐፍ ቅዱስ ይነግረናል ሴቲቱ የተቀመጠችበት ሰባቱ ራሶች ራሱ መጽሐፍ ቅዱስ ሲተረጉምልን በራያ ዮሐንስ ምዕራፍ 17 ቁጥር 10 ላይ ሄደን በሚተረጉምልን ጊዜ እጅግ በጣም የሚያስደንቅ ነገር ነው ከዛ ላይ የምናየው እንደዚህ ይላል ሰባት ነገስታት ናቸው ሰባቱ ራሶች ሰባት ነገስታት ናቸው አምስቱ ወድቀዋል አንዱ አለ የቀረው ገና አልመጣም ሲመጣ ጥቂት ጊዜ ሊቆይ ይገባዋል መጽሐፍ ቅዱስ እኮ ግልጽ አድርጎ ነው የሚናገረው በዮሐንስ ዘመን ዮሐንስ በነበረበት ዘመን እነዚህ ስለ እነዚህ ጉዳይ ሲነግረው አምስቱ ወድቀዋል ከአንተ በፊት ነበሩ አልፈዋል ያለፉ መንግስታት ናቸው አንዱ አለ አሁን ባለህበት አንዱ አለ ከዛ በኋላ የቀረው ገና አልመጣም ሰባተኛው ገና ከአንተ በኋላ ነው የሚመጣው አንተ ከሞቱ በኋላ ሊሆን ይችላል ምናልባት ስለዚህ አልመጣም ከመጣ ሲመጣ ደግሞ ጥቂት ጊዜ ሊቆይ ይገባዋል ጥቂት ጊዜ ሊቆይ ይገባዋል ይላል እና ስለዚህ ለዮሐንስ ግልጽ አድርጎ ነው የነገረው ወንድሞቼ እናቶቼ ለእኛም ግልጽ ነው ይሄ የተደበቀ ሚስጢር አይደለም ዛሬ ይህን ፍርጥ አርገን እንመለከታለን በዮሐንስ ዘመን እንግዲህ ሲነግረው ከአንተ በፊት አምስቱ አልፈዋል ከተባሉት በዳንኤል ምዕራብ ሰባት ላይ ሄደን ስንመለከት በዳንኤል ምራፍ ሰባት የመጀመሪያ አውሬ ክንፍ ያለው አንበሳ ከባህር ሲወጣ ታየ እሱ የባቢሎንን መንግስት ይወክላል ከሱ በኋላ ደግሞ አንድ ድብ ሶስት አጥንቶች የያዘ ከውሃ ውስጥ ሲወጣ እሱ ደግሞ የሜዶን ፋርስ መንግስትን ይወክላል ከዛ በኋላ ቀጥሎ በሶስተኛ ደረጃ አንድ ነብር አራት ራሶች ያሉት ክንፍ ያለው ነብር ሲወጣ ታየ እሱ የግሪክ መንግስትን ይወክላል ባቢሎን ሜዶን ፋርስ ግሪክ ከሰባቱ ሶስቱ እነዚህ ናቸው እነዚህን አወቅን ስለዚህ እነዚህ ከሰባቱ ሶስቱ እንደሆኑ እንመለከታለን በራ ዮሐንስ መጽሐፍ ላይ ምዕራፍ 13 የተጠቀሰው አውሬ ሚስጥር ስንመለከት ሰውነቱ በሙሉ እንደ ነብር ጅንጉርጉር ነው ስለዚህ የግሪክን መንግስት ይወክላል አፉ ልክ እንደ አንበሳ ነው ተመልክተው አፎቻቸው ልክ እንደ አንበሳ ናቸው የባቢሎንን መንግስት ይወክላሉ እግሩ ደግሞ ከዚህ ታች እንደምንመለከተው የድብ እግር ነው የሜዶን ፋርስን ይወክላል ማለት ነው ከሰባቱ ሶስቱ በግልጽ በአውሬው ላይ ይታያሉ ከሰባቱ ነገስታት ደግሞ አምስቱ ወድቀዋል ተብለዋል አምስቱ ወድቀዋል ተብለዋል የባቢሎን መንግስት ዮሐንስ በነበረበት ዘመን እንደወደቀ እናቃለን ቀጥሎ ደግሞ የሜዶን ፋርስ መንግስት ዮሐንስ በነበረበት ዘመን ወድቋል ሌላው ደግሞ የግሪክ መንግስት ዮሐንስ በነበረበት ዘመን ወድቋል ሌሎቹ እነማን ናቸው አምስቱ በዚህኛው ጎንድ በምንመለከትበት ጊዜ እንግዲህ የባቢሎን መንግስት የሜዶን ፋርስ መንግስት የግሪክ መንግስት ከሱ በፊት ግን የመጀመሪያ የእግዚአብሔር ህዝብ አሳዳጅ የግብፅ መንግስት ከግብፅ መንግስት በኋላ የአሶር መንግስት ነበረ ስለዚህ ባቢሎን ሜዶን ፋርስ ግሪክ ግብፅና አሶር ዮሐንስ በነበረበት ጊዜ የወደቁ አምስቱ ናቸው ከዛ አንዱ አለ የተባለው ደግሞ ማን ነው የሮም መንግስት ዮሐንስ በነበረበት ዘመን ክርስቶስ አስተምሮ ተሰቅሎ ከዛ ተነስቶ ወደ ሰማይ ባረገበት ዘመን ዮሐንስ ቆይቶ ነበር እስከ ይህንን ዮሐንስ ራይ መጽሐፍ ሲጽፍ በ 6 ኛው ዓመተ ምረት ላይ ነው የጻፈው እና የዛን ጊዜ የሮም መንግስት ነበር አለምን የሚገዛ የሮም መንግስት ነበር ስለዚህ አንዱ አለ የተባለው የሮም መንግስት ነው ሰባት ነገስታት ደግሞ ናቸው አምስቱ ወድቀዋል አንዱ አለ የቀረው ገና አልመጣም ሲመጣ ጥቂት ጊዜ ሊቆይ ይገባዋል አሁን ሌሎቹ በሙሉ ወድቀዋል ዮሐንስ ካለፈ በኋላም የሮም መንግስት ወድቋል ከሮም በኋላ ግን የሚመጣው የእግዚአብሔር ትኩረት ነው የመጽሐፋችን ትኩረት ነው ስለዚህ ይሄ ይመጣል ከመጣ በኋላ ጥቂት ጊዜ ሊቆይ ይገባዋል ሰባተኛው ራስ ሰባተኛው ራስ ወንድሞቼ ና ሰባተኛው ራስ እኔና እናንተን ይመለከታል እሱ ነው አሁን የቀረው ሌሎቹ በሙሉ ስድስቱ ራሶች አልፈዋል ሴቲቱ የተቀመጠችባቸው ስድስቱ እራሶች አርፈዋል አሁን የተቀመጠችው በሰባተኛው ራስ ላይ ነው ሰባተኛው ራስ ወንድሞቼ እናቶቼ ይህ በዘመናችን ሊፈጸም ያለ ትንቢት ይህ በዘመናችን የሚሆን ታላቅ ትንግርት እኔና እናንተን ይመለከታል የዚህን ምስጢር ፍቺ ለማወቅ ከኔ ጋር እንድትቆዩ እጋብዛቸዋለሁ ካፍታ ቆይታ በኋላ ተመልሼ እመጣለሁ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ይህንን ፕሮግራም ለመከታተል እንደገና ከኔ ጋራ ለመቀጠል በትግስት ደግሞ እኔን ጠብቃችሁ ስለተገናኘን እግዚአብሔርን እጅግ አድርጌ አመሰግናለሁ ካፍታ ቆይታ በኋላ ተመልሼ መጥቻለሁ ቅድም እንደተመለከት ነው ይህ ሰባተኛው ራስ በእኛ ዘመን የሚፈጸም ትንቢት ምንድን ነው የሚለውን ሀሳብ አብረን እንመለከታለን ቅድም እንደተመለከት ነው ሰባት ነገስታት ናቸው አለ አምስቱ ወድቀዋል አንዱ አለ የቀረው ገና አልመጣም ሲመጣ ጥቂት ጊዜ ሊቆይ ይገባዋል ብሎ ነበር እና ያ ይመጣል ያለውን ዮሐንስ አልተመለከተውም ዮሐንስ አስቀድሞ አልፏል ነገር ግን ነግሮናል ይመጣል ሲመጣ ደግሞ ጥቂት ጊዜ ይቆያል ብሎ ይህንን ሰባተኛው እንደሚመጣና እንደሚቆይ ዮሐንስ በደንብ አርጎ እንደተናገረ እንመለከታለን ስለዚህ ይህንን ለማረጋገጥ ከዛ በኋላ ማን መጣ የሚለውን ታሪክ ስለ ራይ መጽሐፍ እውነተኛ እማኝ ስለሚሆን ያንን ከታሪክ ልናመሳክር ወይም ልንመለከት ያስፈልገናል ማለት ነው እንግዲህ የሮም አረመኔ መንግስት ወይም ፓጋን ሮም የተባለው ከ62 ቢሲ ከክርስቶስ ልደት በፊት 62ተኛው ዓመተ ዓለም ላይ ተነስቶ እስከ 476 ኤዲ ወይም ከ476 ዓመተ ምህረት ድረስ ከክርስቶስ ልደት በኋላ እንደቆየ እናውቃለን በታሪክ ውስጥ እናውቃለን ከዛም በኋላ በ476 የሮምን ባርቤሪያንስ የሚባሉ መጣው ታላቂቱን ሮም አፈረሷት ታላቂቱን ሮም ደመሰሷት ከዛ በኋላ ከደመሰሷት በኋላ ለጥቂት ጊዜ ትንሽ የመሸጋገሪያ ጊዜ ካለፈ በኋላ በ538 ፓፓል ሮም ፓፓል ሮም ስልጣን ተቀበለ ፓፓል ሮም ከ538 ከክርስቶስ ልደት በኋላ እስከ 1798 እንደቆየ በታሪክ ውስጥ እንመለከታለን እና ይሄ በጣም የሚያስደንቅ መንግስት ነው ምክንያቱም የመጀመሪያዎቹ መንግስት ምንም እንኳን ሴቲቱ እራቸው ላይ ብትሰፍርና ራሳቸውን እንደ አምላክ የቆጠሩ ቢሆኑም ልክ መንፈሳዊ ነን ወይም ደግሞ የክርስቶስ ቤተክርስቲያን ነን ብለው አልተነሱም ግን ይሄ ከ538 ጀምሮ ያለው መንፈሳዊ መሪ ነው እንደገናም ደግሞ ሮምን ብቻ ሳይሆን ጠቅላላ ኢሮፕን አስሩን መንግስታት በዛን ጊዜ የነበሩትን የሚመራ መንግስት ሆኖ እንደተነሳ መጽሐፍ ቅዱሳችን ይነግራል ፓፓል ሮም ወደ ስልጣን ወጣ እንግዲህ እምነትንና ስልጣንን ወይም ደግሞ የመንግስት ስልጣንንና ሲቪል ስልጣንና እንደገና ደግሞ የስፕሪቹዋል ስልጣን ሁለቱን አንድ ላይ የያዘው ፓፓል ሮም ስልጣኑን እንደያዘ ታሪክ ይነግረናል። በታሪክ መጽሐፍ ላይ በሂስትሪ እንደተመዘገበው በምድር ያሉ ሎላን ነገስታት በሙሉ የሮም ፓፓል ሎሌ በመሆናቸው ለሁሉም አውሮፓ ነገስታትና ልዑላን የበላይ ጌታቸው ነው በዚህም ሮም ለሁለተኛ ጊዜ የዓለም እማወራ ሆነች ተብሎ በታሪክ ላይ ተመዝግቦ እናነባለን እና ሮም እንደገና ወደ ስልጣን መጣች ነገር ግን አሁን ስትመጣ ይህ ፓፓል ሮም የተባለው ገዢ ለሁሉም እነዚህ በሮም ለነበሩት ለአስሩ መንግስታት በሙሉ የበላይ ሆኖ ጌታቸው ሆኖ ይመራቸው እንደነበረ እና እንደሚቆጣጠራቸው እንመለከታለና እና ማንም ንጉስ በገዛ ስልጣኑ አንድ ነገር ማድረግ አይችልም እሱ ካወገዘው በበነጋታው አውርደው ይሰቅሉታል እንጂ ፓፓ ሮም ያወገዘው በስልጣን ላይ አንድ ቀን መቀመጥ አይችልም ይህንን ታላቅ አንባገነንነት ኃይሉና ስልጣኑን እንደተጠቀመበት ታሪክ ይመዘግብልናል ይህም ብቻ አይደለም በጣም የሚያሳዝነውና በጣም የሚያስገርመው ነገር እምነትን በሚመለከት ሰው የፈለገውን እምነት እንዳያመልክ እሱ ብቻ ያዘዘውን እንዲያመልኩ ያስገድዳቸው እንደነበር እናያለን ስለዚህ በራ ዮሐንስ ምዕራፍ 13 ቁጥር አንድ ላይ አንድም አውሬ ከባህር ሲወጣ አስር ቀንዶችና ሰባት ራሶች ነበሩት በቀንዶቹም ላይ አስር ዘውዶች ነበሩት ዘውዶች ነበሩት እና በሙሉ ይቆጣጠራቸው ነበር በራሱም ላይ የስድብ ስም ነበረ በራሱም ላይ የስድብ ስም ነበረ እንግዲህ ሁላችንም እንደምናቀው ግብፃውያኖችም አሶራውያኖችም ባቢሎናያችንም ሜዶን ፋርሶችም ግሪኮችም እና ሮም ሮምም እግዚአብሔርን ይሳደቡ ነበረ ስግደት ይፈልጉ ነበር እኛ አምላክነን ለቄሳር መስገድ አለብህ እና እኛ ጌታነን ብለው ያውጁ እንደነበረ እናያለን በሚያሳዝን ሁኔታ የመጨረሻውም ፓፓል ሮም እንደዚሁ በእግዚአብሔር ላይ ስድብ ቃል እንደተናገረ እንመለከታለን በራ ዮሐንስ ምራፍ 13 ቁጥር አንድ ላይ በራሱም ላይ የስድብ ስም ነበረ ይላል ከዛ ቁጥር አምስት ላይ ወረድ ብለን ስናይ ታላቅም ነገር ስድብንም የሚናገርበት አፍ ተሰጠው በአርባ ሁለት ወርም እንዲሰራ ስልጣን ተሰጠው እና አፍ ተሰጠው ስድብ የሚናገርበት አፍ ተሰጠው እንደውም መጽሐፉን ሄደን በምናነብበት ጊዜ ምንድን ነው የሚለው ስድብን የሚናገርበት አፍ ተሰጠው ስለዚህ በሰማይ ያሉትን ስልጣናት በሙሉ እንደተሳደበ በዚህ ላይ እንመለከታለን በጣም የሚያሳዝን ሁኔታ ላይ እንዳለ እናያለን ቁጥር አምስት ላይ ሄደን ስናርብ ታላቅም ነገር ስድብም የሚናገርበት አፍ ተሰጠው በአርባ ወራት እንዲሰራ ስልጣን ተሰጠው እግዚአብሔርንም ቁጥር ስድስትን ተመልከቱ እግዚአብሔርንም ለመሳደብ ስሙንና ማደሪያውን በሰማይ የሚኖሩትን ሊሳደብ አፉን ከፈተ አፉን ከፈተ በጣም የሚገርም እኮ የሚደንቅ ነገር ነው እና እግዚአብሔርን ተሳደበ ምን ብሎ እኔ የምንድር አምላክ ነኝ ወኪል ነኝ እግዚአብሔር ወክሎኛል በእኔ በቀር ወደ እግዚአብሔር መቅረብ አይቻልም እና እኔ ነኝ የሰማይ በር መግቢያ እኔ የገሰስኩት እኔ ያወገዝኩት የሰማይ በር ተዘግቶበታል አንዳንድ ከተሞች አንታዘዝም ሲሉ ከሮም ሆኖ እሱ ሲያወግዝና ሲናገር የዛች ከተማ በር ይዘጋል ሁሉ ነገር ይዘጋል ምንም አይነት ፍጆታ እንዳታገኝ ሁሉ ይዘጋል ያ ፈታው እስካላለ ድረስ ሮም ፓፓ ይቅር ካላለ በስተቀረ ከተማዋ የተረገመች ትሆን ነበር እና የምድር ጌታ ወይም የምድር አምላክ ሆኖ እንደቀረበ እንመለከታለን ሌላ ኃጢአትን ይቅር ማሰኝ እና ደግሞ በሰማይ ተቀባይነት እንዲኖርህ የማደርግ እኔ ነኝ እስከ ማለት የእግዚአብሔር ልጅ ወኪል ነኝ እስከ ማለት ድረስ ይናገር እንደነበረ እናያለን እና የሰማይን ስልጣን የእግዚአብሔርን ስልጣን የክርስቶስን ስልጣን ሁሉ እንደቀማ ቅዱሳንን እንዳዋረደ እንመለከታል እሱ የፈለገውን ማንንም ሰው ቅዱስ ብሎ ይሾምና ይበይን እንደነበረ በታሪክ ውስጥ እንመለከታለን ማለት ነው ስለዚህ ይህንን ስራውን ለአርባ ሁለት ወር ለአርባ ሁለት ወር እንደቀጠለበት መጽሐፍ ቅዱስ ይነግረናል አርባ ወር አርባ ሁለት ሲባዛ በሰላሳ ማለት ነው ለአንድ ሺ ሁለት መቶ ስልሳ ዓመት ይህንን እንደቀጠለ እናያለን 1260 ዓመት በራ ዮሐንስ ምዕራፍ 13 ቁጥር 5 ላይ ታላቅ ነገርና ስድብን የሚናገርበት አፍ ተሰጠው በአርባ ሁለትም ወርም እንዲሰራ ስልጣን ተሰጠው ማለት ነው ስለዚህ የነገሰበትን ጊዜ እናቃለን በ538 ነው እስከ 17 1798 አመተ ምረት ድረስ ጥቂት ጊዜ ይቆያል ያለው ማለት ነው ዮሐንስ ጥቂት ጊዜ ይቆያል ያለው ይህንን ሀሳብ እንደሆነ እንመለከታለን እና በራ ዮሐንስ ምዕራፍ 17 ቁጥር 6 ላይ ሴቲቱም በቅዱስ ደም በኢየሱስ ምስክሮች ደም ሰክራ ነበረ የሚያሳዝነው ነገር ምንድን ነው በዚህ ዘመን ውስጥ ምንድን ነው የሆነው ቅዱሳን የሆኑ ለኢየሱስ ክርስቶስ የመሰከሩ ክርስቶስ ብቻ ነው እኛን ወደ ጽድቅ የሚያመጣን ብለው የተናገሩ እሱ ነው ለኃጢአታችን የሞተው ዋጋ የከፈለው እሱን ማመን ብቻ ያድናል ብለው ያሉትን ሰዎች በዚህ ዘመን በ1260 ዓመት ውስጥ ብዙዎች እንደተገደሉ ብዙዎች ደማቸው እንደፈሰሰ መጽሐፍ ቅዱስ ይናገራል ዳንኤል ይህንን ሲያጠናክር በዳንኤል ምዕራፍ 7 ት ቁጥር 25 ላይ በልሁን ላይ ቃል ይናገራል በኢየሱስ ላይ ማለት ነው የልሁናል ቅዱሳን ይሰባብራል ዘመንን ህግን ይለውጥ ዘንድ ያስባል እስከ ዘመን እስከ ዘመን ዘመናትም እስከ ዘመን እኩሌታም በእጁ ይሰጣሉ ይላል እና ጨምሮ ይነግራል ምን ይላል በልዑል ላይ ቃል ይናገራል የክርስቶስን ቦታ ይወስዳል የሉልን ቅዱሳን ይሰባብራል ይገላል በነዚህ ዘመን ብዙዎች ሞተዋል ቀጥሎ ምን ይላል ዘመንንና ህግን ይለውጥ ዘንድ ያስባል እና የእግዚአብሔርን ሰንበት ከቅዳሜ ወደ እሁድ በስልጣኔ ለውጭ ብሎ ለውጧል የፀሐይ ቀን መከበር አለበት ብሎ ይህንን ደንግጓል እና ይሄ ህግ ውስጥ ጊዜንና ዘመንን የሚመለከተውን ለመለወጥ እንዳሰበ እንመለከታለን ስለዚህ ልክ ይህን 1260 ሲናገር ዳንኤል እስከ ዘመናት 361 ዘመን አንድ ዓመት ማለት ነው ዘመን ዘመናት የሚለው ሁለት ዓመትን እንመለከታለን ወደ 700 ይደርሳል ከዛ በኋላ የዘመን እኩሌታ ደግሞ 180 በምንጀምርበት ጊዜ 1260 ዓመት እንደሚመጣ መጽሐፍ ቅዱሳችን ይነግራል ከ1260 ዓመት በኋላ መጨረሻ ላይ በ1798 ምንድን ነው የሆነው በ 38 ወደ ስልጣን መጣ ከዛ በኋላ በ1798 ላይ ምንድን ነው የሆነው ናፖሊዮን የተባለ በፈረንሳይ አንድ አምባገነን ንጉስ ነገሰ የዚህን ጊዜ ፓፓልሮም አወገዘው እሱን ንጉሱን ያለ ህግ ወደ ስልጣን የመጣ ነው ብሎ አወገዘው የዚህን ጊዜ በታሪክ ውስጥ እንደተመዘገበው ናፖሊዮን ይህንን ፓፓስ ይዞ አሰረው በእስር ቤት እንዳለ ሞተ ስለዚህ በ1798 በኋላ ስልጣኑ ለጊዜው እንዳበቃ መጽሐፍ ቅዱሳችን ይነግረናል በራ ዮሐንስ ምዕራፍ 12 ቁጥር 6 ላይ ሴቲቱም ሺህ ከ260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች አያችሁ በዚህ በ1260 አመት ውስጥ ሴቲቱ እውነተኛ ይቱ ቤተክርስቲያን ፊት ለፊት ለመስበክ አልቻለችም ፊት ለፊት ለማስተማር አልቻለችም ተሸሽጋ ነበረ ተሰዳ ነበረ በስደት ነበረች ከዛ ከ1798 በኋላ እውነተኛዋ ቤተክርስቲያን እንደወጣች እናያለን በራ ዮሐንስ ምራፍ 17 ቁጥር 11 ላይ አንድ ትልቅ ማስጠንቀቂያ ይነግረናል ወንድሞች ናቶቼ ዛሬ እኔና እናንተን የሚመለከት ትልቅ ማስጠንቀቂያ እዚ አለ በራ ዮሐንስ ምራፍ 17 ቁጥር 11 ላይ የነበረው የሌለውም አውሬ ራሱ ደግሞ ስምንተኛ ነው ከሰባቱም አንዱ ነው ወደ ጥፋቱም ይሄዳል ወንድሞች ናቶቼ ከሰባቱ አውሬዎች አንዱ ሰባተኛው የነበረው አሁን የተመለከት ነው ፓፓሮም ምን ይሆናል ለስምንተኛ ሆኖ ተመልሶ ይመጣል ነገር ግን ስምንተኛ ራስ ሳይሆን ከሰባቱ አንዱ እንደገና ይመጣል የሚል ማስጠንቀቂያ ለእኔና ለእናንተ እንደተሰጠን እንመለከታለን ራ ዮሐንስ ምራፍ 13 ቁጥር 3 ላይ ከአውሬ ራሶች አንዱ ለሞት የሚያደርስ ቁስል ያለው ይመስል ነበረ ነገር ግን ለሞት የሚያደርሰው ቁስል ዳነ ዳነ ተፈወሰ ተፈወሰ እንደገና ይመጣል ድኖ ተመልሶ ይመጣል ያኔ ቆስሎ ነበረ አሁን እንደገና ድኖ ይመጣል ብሎ መጽሐፍ ቅዱሳችን ይነግረናል ከዛ ድኖ በመጣ ጊዜ ምንድነው የሚሆነው አለም በሙሉ በመደነቅ አውሬውን ተከተለው አውሬውን ተከተለው በመደነቅ የሚያስገርም ነው አለም በሙሉ በመደነቅ አውሬውን ተከተለው ምን እያለ አለም ከተፈጠረበት ጊዜ ጀምሮ ከታረደው በግ የህይወት መጽሐፍ ላይ ስማቸው ያልተጻፈ የምድር ሰዎች ሁሉ ለአውሬው ይሰግዱለታል እንደገና አሁን ለስምንተኛ ጊዜ በሚመጣበት ጊዜ በኃይል በሚመጣበት ጊዜ በተአምር በሚመጣበት ጊዜ በሚገለጥበት ጊዜ ይህ አውሬ አለም በሙሉ ይከተለዋል ወንድሞቼ ናቶቼ ማስጠንቅቂያው ይሄ ነው ከዓለም ፍጥረት ጀምሮ በታረደው በግ የህይወት መጽሐፍ ላይ ስማቸው ያልተጻፈ የምድር ሰዎች ለአውሬው ይሰዳሉ ለአውሬውን ያመልካሉ የአውሬውን ማን ይችላሃል ይሉታል ያደንቁታል ይከተሉታል ያመልኩታል ወንድሞቼና እህቶቼ አሁን ደግሞ አንድ ሚስጥር እንመልከት የሚያስገርም ሚስጥር በአውሬው ራስ ላይ አስር ቀንዶች ነበሩ አስር ቀንዶችና በቀንዶቹም ላይ ደግሞ አስር ዘውዶች ነበሩ መንግስታት እንደሆኑ እነዚህ አስር ዘውዶች ወይም አስር ቀንዶች እንመለከታለን ታስታውሱ እንደሆነ በዳንኤል መጽሐፍ ላይ በምትመለከቱበት ጊዜ የመጀመሪያው አውሬ ባቢሎን አንበሳ ወይም በወርቅ የተመሰለው ሁለተኛው አውሬ ሜዶን ፋርስ ብር በድብ የተመሰለው ሜዶን ፋርስ ሶስተኛው ነብር በነሐስ የተገለጸው የግሪክ መንግስት አራተኛው በብረት የተመሰለው የምታስፈራው አውሬ ሮም ሆነና ከዛ በኋላ መጨረሻ ላይ ሸክላና ብረት ሆኖ እንመለከተዋለን ከዛ በኋላ በሚያስፈራው አውሬ ላይ አስር ቀንዶች ወጡ ይላል አስሩ ቀንዶች የተከፋፈለችው ሮም ማለት ነው አንድ ሮም ነበረች ከዛ በኋላ ተከፋፈለች ሮም ተከፋፈለች በተለያዩ ግዛቶች መጀመሪያ ስትጀምር በአስር ነው የተከፋፈለችው አስር ቀንድ የተባለው በዚህ ምክንያት ነው ከዛ በኋላ ግን አሁን ሮም ወይም ደግሞ ኢሮፕ በብዙ መንግስታት እንደተከፋፈሉ ታሪክ ይነግረናል በጣም የሚያስደንቀውን ነገር ላሳያችሁ ወንድሞቼ እናቶች ያስገርማል በምዕራፍ 17 ቁጥር 12 ላይ ያየኸው አውሬ አስር ቀንዶች አስሩ ቀንዶች ገና መንግስት ያልተቀበሉ አስር ነገስታት ናቸው ዳሩ ግን ከአውሬው ጋር ለአንድ ሰዓት እንደ ነገስታት ስልጣንን ይቀበላሉ በጣም የሚያስገርምና የዘመናችን እውነተኛ ትንቢት ይሄ እንደሆነ ተመልከቱ ወንድሞቼ ናእህቶች የሚያስደንቅ ነገር ነው ከፊታችሁ እያያችሁት ያላችሁት በምስሉ ላይ በስክሪኑ ላይ በፍለፊት እንደምታዩት የመጀመሪያው ምስል የሚያሳየው ባቢሎን ዘፍጥረት ከውሃ ጥፋት በኋላ ሰዎች ወደ እግዚአብሔር እንደርሳለን ብለው የገነቡት ግንብ ነው የምታዩት ከዛ ሲገነቡ ሲገነቡ እንደምትመለከቱት ጫፍ ጋ እንደደረሱ ወደላይ የገነቡ በሄዱ ቁጥር እግዚአብሔር ስራቸው ከንቱ እንደሆነ አየና ቋንቋቸውን ደባለቀው ከዛ በኋላ ድንጋይ አቀብለኝ ሲል አሸዋ ሲሰጠው አሸዋ አቀብለኝ ሲል ሲሚንቶ ሲሰጠው ምንም አልተግባቡም ግንቡን አቋርጠው ከዛ በኋላ ተበተኑ ባቢል ተባለ ቋንቋቸው ተደባለቀ በባቢሎን ባቢል ተባለ በመጀመሪያው ስዕል ላይ የምትመለከቱት እሱ ነው በሁለተኛው ስዕል ላይ የምትመለከቱት የሚያስደንቅ ነው በወንድሞች ናቶች ይሄ የኢሮፕ ህብረት የኢሮያውያን ህብረት ኢሮፕ ዩኔን ጽህፈት ቤታቸው ይሄ ነው ምክር ቤታቸው ይሄ ነው ፓርላሜንታቸው ይሄ ነው ፓርላሜንቱ የተሰራው ልክ እንደ መጀመሪያው ባቢሎን ተጀምሮ እንደተጨረሰው እንዳልተጨረሰው ህንፃ ልክ እንደዚህ ሰርተው እዚህ ላይ እንደምታዩት ስሉ ላይ ከላይ በኩል ሳይጨረስ እንደቀረ ተደርጎ ልክ ያንን የባቢሎንን ግንብ አስመስለው ነው የሰሩት የሚያስገርም ነው የሚያስገርም ነው የሚያስደንቅ ነው ወንድሞቼ ና ሰዎች ትክክለኛ ሁን የመጽሐፍ ቅዱስ ትንቢት ሳያቁም ሆነ እያወቁ እየተፈጸመባቸው እንደሆነ እንመለከታለን በራ ዮሐንስ ምዕራፍ 17 ቁጥር 13 ላይ እነዚህ አንድ ሀሳብ አላቸው ኢሮፒኖን ማለት ነው ወይም የኢሮያውያን ህብረት እነዚህ አንድ ሀሳብ አላቸው ኃይላቸውንና ስልጣናቸውን ለማን ይሰጣሉ ለአውሬው ይሰጣሉ እነዚህ አስሩ ነገስታት አንድ ሀሳብ አላቸው ከዛ አንድ ገንዘብ የኢሮፕ ገንዘብ አሁን ኢሮ የሚባል አንድ ገንዘብ አርገዋል አንድ ቪዛ አርገዋል ብዙዎቹ ተስማምተዋል እንግሊዝ ብቻ ያልተስማማችሁ አንድ ቪዛ አርገዋል ስለዚህ በአንድ ቪዛ አሁን ሁሉንም ቦታ ኢጣሊያን ከሄዳችሁ ፈረንሳይ መግባት ትችላላችሁ ዛ ኒውዘርላንድ መሄድ ትችላላችሁ ብዙ አገሮችን በአንድ ቪዛ ሸገር ቪዛ በሚባል መሄድ ትችላላችሁ ሀሳባቸው ምንድን ነው ይላል መጽሐፍ ቅዱስ እነዚህ አንድ ሀሳብ አላቸው ሀሳባቸው መጨረሻ ድምዳሜው ምን እንደሆነ ታውቃላችሁ ኃይላቸውንና ስልጣናቸውን ለአውሬው ለክርስቶስ ኢየሱስ ተቃዋሚ ለሚሆነው ለእሱ ይሰጡታል በራ ዮሐንስ መራፍ ባ ላይ የሚደንቅ ነገር ተጽፏል ወንድሞቼ እናቶቼ እግዚአብሔር ሀሳባቸውን እንዲያደርጉ አንድም ሀሳብ እንዲያደርጉ የእግዚአብሔርም ቃል እንዲፈጸም እስከሚፈጸም ድረስ መንግስታቸውን ለአውሬው እንዲሰጡ በልባቸው አስገብቷልና ይላል አሌሉያ እግዚአብሔር እነዚህ ልባቸውን ሁሉ ለዚህ ለአውሬው እንዲሰጡ ስልጣናቸውን ሁሉ ለሱ እንዲሰጡ በልባቸው ውስጥ ምን አርጓል ይላል ምክራቸው ይሄ ነው ሀሳባቸው ይሄ ነው በአንድ በአንድ ንጉስ ወይም በአንድ መሪ እንዲተዳደሩ ያ መሪ መንፈሳዊ መሪ ነው እንደገናም ደግሞ መንግስታዊ መሪ ነው የኢሮፕ ሁሉ መሪ አንድ እንዲሆን ለዚህ ለአውሬው ሀሳባቸውን እንዲሰጡ ወይም ስልጣናቸውን እንዲሰጡ በልባቸው ውስጥ እግዚአብሔር አስገብቷል ይላል ከዛ በኋላ ምንድን እንቅስቃሴ እንቅስቃሴው የሚቀጥለው እንቅስቃሴ በራ ዮሐንስ ምራፍ 17 ቁጥር 11 ላይ እነዚህ በጉን ይዋጋሉ በጉ የጌቶች ጌታና የነገስታት ንጉስ ስለሆነ እርሱን ድል እነርሱን ድል ይነሳል በጉ ድል ይነሳል ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ ሃሌሉያ እግዚአብሔር ይመስገን እነዚህ መንግስታቶች አላማቸው ምንድን ነው የትክክለኛ የሆኑትን የእግዚአብሔርን ህግ የሚጠብቁን የእግዚአብሔርን ትእዛዝ የሚጠብቁትንና እግዚአብሔርን የሚታዘዙትን ቅዱሳን መውጋት ነው ሀሳባቸው ከዛ በኋላ መጽሐፍ ቅዱስ እንደሚነግረን እነዚህ በጉን ይወጋሉ በጉ የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል አሌሉያ ከእርሱ ጋር የተጠሩ ከእርሱም ጋር ያሉ የተጠሩና የተመረጡ የታመኑ ደግሞ ድል ይነሳሉ እግዚአብሔር የተመሰገነ ይሁን አያቸው ወንድሞቼ እናቶቼ ዛሬ ይህንን ዘላለማዊ ወንጌል እ የምሰብከው ከዚህ ሆኜ ከበጉ ወገን እንድትሆኑ ነው ከበጉ ጎን እንድትቀመጡ ነው ወንድሞቼ እናቶቼ ከበጉ ጎን መቀመጥ ከበጉ ጎን መሆን ማለት ሌላ አይደለም እውነተኛውን የበጉን ቃል መጽሐፍ ቅዱስን መከተል ማለት ነው ሌላ ማለት አይደለም ወንድሞቼ ና እነዚህ በጉን ይወጋሉ በጉ የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል ከእርሱም ጋር የተጠሩትና የተመረጡት የታመኑት ደግሞ ድል ይነሳሉ ወንድሞቼ ና ከእርሱ ጋር የተመረጥን ከእሱ ጋር የሆን የምንቆም የታመንን እንድንሆንና ድል እንድንነሳ ጸሎቴና ምኞቴ ነው ወንድሞቼ ና ስናጠቃልል መልአኩ እንደዚህ አለ ከሰባቱ ጽዋውን ከያዙት ከሰባቱ አንዱ መጥቶ እንዲህ አለ ና በብዙ ላይ የተቀመጠችውን የታላቂቱን ጋለሞታ ፍርድ አሳያሉ ወንድሞቼ እናቶቼ ታላቂቱ ጋለሞታ የሐሰት ትምህርት የምታስተምረው የእሷ ልጆች የሆኑ ሌሎች አብያተ ክርስቲያናት የእሷን ትምህርት የሚከተሉት በሙሉ ይወድቃሉ ይፈረድባቸዋል ፍርድ አለ ይህን ነው የሚነግረን መልአኩ ፍርድ አለ ፍርዱም እንደዚህ ነው ራ ዮሐንስ ምራፍ 17 ቁጥር 16 ላይ ያያቸው አስር ቀንዶችና ቀንዶችና አውሬው ጋለሞታ ይጣላሉ ባዶዋን ራቁቷንም ያደርጓታል ስጋዋንም ይበላሉ በእሳትም ያቃጥሏታል አየ የነበሩት ከነሱ ጋር አብራ ሲሰኛ ስታረጋቸው የነበሩት ሐሰት ትምህርቷን እንዲያስፋፉ ስትጠቀምባቸው የነበሩት መንግስታት መልሰው እሷ ላይ ይነሳሉ ከዛ በኋላ ራቁቷን ያረጓታል ያራቁታታል ከዛ በኋላ ስጋዋንም ይበላሉ በእሳትም ያቃጥሏታል ፍጻሜዋም መጨረሻዋም መቃጠል ይሆናል ወንድሞቼና እህቶቼ ለዚህ ነው መጽሐፍ ቅዱስ ህዝቤ ሆይ ውጡ የሚለን ህዝቤ ሆይ ውጡ ከባቢሎን ውጡ ምክንያቱም እግዚአብሔር ይፈርድባታል የተባለችውን ባቢሎን ከእሷ ትምህርትና ከእሷ መንገድ ውጡ እያለ መጽሐፍ ቅዱስ የሚጠራን ለዚህ ነው ወንድሞቼና እህቶቼ በራ ዮሐንስ ምራፍ 17 ቁጥር 18 ወደ መጨረሻው ስንደርስ ሴት በምድር ነገስታት ላይ የምትነቅሰው ታላቂቱ ከተማ ናት በምድር ነገስታት ላይ ሁሉ ነግሳለች በምድር ሰዎች ላይ ሁሉ ነግሳለች ወንድሞቼ ናያቶቼ ከዚች ሴት ትምህርትና ከዚች ሴት መንገድ ከባቢሎን መውጣት ይኖርብናል መንግስታትን ሁሉ የምትቆጣጠር እሷ ናት ከመንግስታት በስተጀርባ ሰይጣን ሀሳብ እየሰጠ አውሬውና ሴቲቱ ይህንን ሀሰት ትምህርት በዓለም ላይ እያሰራጩ እንደሆነ እንመለከታለን ነገር ግን በጉ የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳቸዋል የፈለገ ቢተባበሩ የፈለገ ኃይል ቢኖራቸው የፈለገ መንግስታት የፈለገ መሳሪያ ይዘው ቢመጡ በጉ የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል እሱ ብቻ አይደለም ከእርሱ ጋር ያሉ የተጠሩና የተመረጡ የታመኑትም ድል ይነሳሉ ወንድሞቼ ናእህቶቼ ዛሬ በዚህ ስብከት መጨረሻ ጥሪ ላቀርብላችሁ ወዳሉ የጌቶች ጌታና የነገስታት ንጉስ ጥሪ ያቀርብላችኋል ከኔ ጋር ሁኑ ከኔ ጋር ሁኑ ወንድሞቼ እናቶች ከኔ ጋር ሁኑ ድል ትነሳላችሁ ለእኔ የታመናችሁና የተመረጣችሁ ነውና ናችሁና ከኔ ጋር ድል ትነሳላችሁ ይለናል ወንድሞቼ እናቶች የጌቶች ጌታና የነገስታት ንጉሥ ከሆነው ከኢየሱስ ጋርና ከእሱ እውነተኛ ትምህርት ጋር ለመሆን ፍቃደኛ እንድንሆን እግዚአብሔር ይርዳን ይህንን ጥሪ ሰምተን ከእሱ ጋር ለመቆም ከሐሰተኛዋ ባቢሎን ትምህርት ለመውጣት ዛሬ በዚህ ሰዓት መወሰን እንድንችል እግዚአብሔር ይርዳን ይህንን ማድረግ እንድንችል ስለሚረዳንና ስለሚያቆመን እግዚአብሔርን እጅግ አድርገን እናመሰግነዋለን እንጸልይ ቸርና አሩሩ ፈቃር አባታችንና መድኒታችን ሆይ ክብር ምስጋና ላአንተ ይሁን ዛሬ እጅግ በጣም ጥልቅና ረቂቅ የሆነውን ታላቅ ማስጠንቀቂያ ያለበትን ይህንን ትምህርትህን እንድንሰማ እንድናዳምጥ ይህን ጊዜና ሰዓት ስለሰጠህን ተመስገን የሰማይ አባት በዚህ ሰዓት እኔና ወገኖቼ ከጌቶች ጌታ ከነገስታት ንጉስ ከአንተ ጋር ለመቆም እንድንወስን እያንዳንዳችንን እርዳ ብዙ መከራ ቢኖርም አለም በተለያየ መንገድ ብትጠራንም ሐሰተኛ አስተማሪዎችና ሐሰተኛ ቤተ ዛሬ እኛን ቢያወግዙንም ነገር ግን ከጌቶች ጌታ ከነገስታት ንጉስ ከአንተ ጋር ቆመን ድል እንድናደርግ ለአንተ ታማኝ እንድንሆን መንፈስህን አብስተ እንድሰጠን እንጸለያለን ይህን ሁሉ ስለምታረግልን እናመሰግንሃለን ክብር ምስጋና ለአንተ ይሁን የሰማይ አባትና መድኃኒቶች እስከ በዚህ በመጨረሻ ዘመን እስከ መጨረሻ ጽንተ እንድታቆመን እኔንና የሰሙኝን ሁሉ እንድታጸናን ወደ አንተ እንድታቀርበን በጌታችንና በመድኃኒታችን በኢየሱስ ክርስቶስ እንጸለያለን አሜን ወንድሞቼ ና የዛሬው ግሩም ድንቅ የሆነ ትምህርታችን እዚህ ላይ ያበቃል በሚቀጥለው ሳምንት ደግሞ ታላቂቱ ባቢሎን ወደቀች ወደቀች የሚለውን መልእክት ይዤ ይቀርባለው እስከዛ ድረስ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን ደናውኑ